ሰላም እንዴት ናችሁ? ዛሬ ሁለት ነገሮች ይዤላችሁ መጥቻለሁ። ሁለት በጣም ጠቃሚ ነገሮች ታወጀ ትኑገባለሁ። እዚች ጋር ስክሪኑ ላይ እንደምታዩት how to download any article or books for free ይላል። አንዳንድ ዌብሳይቶች አንዳንድ ሀገር ላይ ላይሰሩ ይችላሉ ይሆናል፣ ግን ሚረር ዌብሳይት አላቸው። እሱን ማሳያችኋለሁ። ስለዚህ ሁለት ነገሮች ብቻ አሳያችኋለሁ በዋነኝነት። ሌሎችን ሊንክ ቡክ አስቀምጥላችኋለሁ። ሌሎች ሊንኮች የመጀመሪያው እንግዲህ ፍሪ አርቲክል በተለይ አርቲክል ዳውንሎድ ለማድረግ ሳይንስ ሀብ የሚባለው ዌብሳይት ወይም ደግሞ SCI ሀብ የሚለው ወይም ደግሞ ዌብሳይት ውስጥ ጋር እንደምታያት እቺ ተቀመጠችዋ ሊንኳን ታች ላይ ስለማስቀምጥላችሁ ይሄ የመጀመሪያው ነው። ሚረር ዌብሳይቶች አሉት እዚህ ጋር እንደምታዩት። ዳውንሎድ ለማድረግ መጀመሪያ ወደ ዌብሳይቱ እንገባለን። ለምሳሌ እዚህ ጋር አለ እንደምታዩት ዌብሳይቱ ይሄ ነው። እዚህ ጋር ምንድነው የማደርገው? እሺ ያ ኢንተር URL ወይም ደግሞ DOI any link አስገቡ ይላል። ስለዚህ ለምሳሌ እቺጋችኛውን አርቲክል water quality modern study of Nakdong river in Korea ይላል። ያው ፐርቸስ የሚደረግ እንትን ነው። እዚህ ጋር እንደምታዩት 35.95 ዩሮ ያስከፍላል። ስለዚህ በፍሪ ማውረድ ነው የፈለኩት። ምንድነው የማደርገው? እቺጋች DOI ሊንኳን ኮፒ አደርጋትና ወደ ዌብሳይት ወስደዋለሁ። እንግዲህ አንዳንድ እንትኖቹ በተለያየ ሀገር ዲአክቲቬት ይደረጋሉ። whatever ግን እንትን አለው። እዚህ ኮፒ ፔስት አድርጌ ኦፕን ለዋለሁ። እዚህ ጋር እንደምታዩት ኖት ፋውንድ ይላል። ስለዚህ ነው ብሎክ ተደርጓል ማለት ነው። ስለዚህ ሚረር ዌብሳይቱ ጋር እንገባለን ወይ ይሄኛውን ወይም ደግሞ እዚህኛው። ለምሳሌ እዚህኛውን እንግባና ቼክ እናድርገው። ሎክ ፔስት አደረኩ ኦፕን ልበለው። ወዲ መጣለው ሙሉ አርቲክሉ እዚህ ጋር ፍሪ ያገኘሁት ማለት ነው። ስለዚህ እዚህ ጋር ዳውንሎድ ምትላለች። እሷን ሊንክ ዳውንሎድ አድርጋትና ማውረድ ይችላል ማለት ነው። ወዲ እንደምታዩት እዚህ ጋር ሴቭ ማድረግ ይችላል ማለት ነው። ፈልገው ቦታ ላይ ሴቭ አደረጉት። ወዲ እዚህ ጋር እንደምታዩት ዳውንሎድ እያደረገው ነው እዚህ ጋር እንደምታዩት ማለት ነው። ሳይንስ ሀብን በዚህ መልኩ መጠቀም እንችላለን። then next ዌብሳይት ሁለተኛው ዌብሳይት ማሳያችሁ ወይም ደግሞ በፍሪ ዳውንሎድ ለማድረግ የሚጠቅመን ላይብራሪ ጄነሲስ ይባላል። የሩሲያን ዌብሳይት ነው። እንግዲህ ትልልቅ ነገሮችን በተለይ ደግሞ መጽሐፎችን ዳውንሎድ የምናደርግበት ዌብሳይት ነው። ስለ ዌብሳይት ሊንኩ እዚህ ጋር እንደምታዩት እዚህ ጋር ተቀምጧል። ላይብራሪ ጄነሲስ ይባላል። then እንትን ለማድረግ ወዲህ ሊንኩን ወዲህ ስለከፈትኩት የቅድሟን እንትን አመጣታለሁ ወይም DOI-ውን ተጠቀማለሁ። አለበለዚያ እዚህ ጋር ባጭሩ ዝም ብዬ እንትኑን ብቻ መጠቀም እችላለሁ። ርዕሱን ብቻ ኮፒ አደርግና ዌብሳይቱ ጋር ወስዳለሁ። ኮፒ ፔስት then ሳይንቲፊክ አርቲክል ምትላለች እቺ ነን ፊክሽን ወይም ደግሞ ሳይቴክ ምትላለች። እሷ ሞር ኦፍ ለመጻፍ ነው። ስለዚህ አሁን ሳይንቲፊክ አርቲክል ስለሆነ ሳይንቲፊክ አርቲክል ምትሏን ክሊክ አድርጋትና ሰርች ለዋለሁ። እንደምታዩት እንግዲህ ቅድሙ አርቲክል ነው ወደ 35 ነጥብ ምናምን ዩሮ የሚያስከፍለው ማለት ነው። ያው እንደምታዩት ምትውልና እንግዲህ ይሄኛው ዌብሳይት በጣም ደስ የሚለው ነገር 3-4-5 ሊንኮችን ያስቀምጥልናል። ለምሳሌ ሳይሀብ ሊንኩን ያስቀምጥልናል። ለምሳሌ ይሄን በነካው ይወስደኛል ወደ ሳይሀብ ዌብሳይት ወስድና ዳውንሎድ ማድረግ ይችላል። again ለመልሶና ወደ ኋላ ላይቭ ጄነሲስ ራሱ ጋር ለምሳሌ ላይቭ ጄነሲስ እዚህ ጋር ያው አርቲክል water quality modern study of Nakdong river ይላል። እሺ ጌት ምትላለች። እሷን ክሊክ አደርጋታለሁ። እንደምታዩት እዚህ ጋር እየወረደ ነው። ያው ወረደ። ጌት ምትለዋን ክሊክ አደርጋት ወረደ። በፍሪ ያገኘሁት ማለት ነው። ሌላውም livegen.js አለ። bookcase SC ጭኛው ሳይት አሳይቻችሁን ማለት ጠቃሚ ነገርም ስላለው መጽሐፎችንም ዳውንሎድ ለማድረግ ስለሚጠቅም ጭኛውን ሊንክ ደግሞ ክሊክ አድርጋትና ላሳያችሁ። ይሄው ወደዚህ ወሰደኝ ወዲህ ያው water quality modeling study ይላል። ወዲህ አለ ዘኔን ክሊክ አድርገው እዚህ ጋር PDF አለች። ዘን PDF-ን ስለሆነ ፈልገው ይሄኛውን ክሊክ አድርገዋለሁ። እዚህ ጋር እንደምታዩት እየወረደ ነው። በሶስቱም መንገድ በሁሉም መንገድ ዳውንሎድ ማድረግ እንችላለን።
እዚህ ጋር ኢምፖርታንት ነገሩ ምንድነው? እዚህ ጋር ለምሳሌ እዚህ ጋር ቡክ ብትላለች ለምሳሌ እዚህ ጋር እንትን ልባላችሁ ዌብሳይቷን እስከዚህ ያለችው አላጥፋና ያው b/ok.africa.com ትሏች የምንድነው የምትሆነው? የመጽሐፍ ዌብሳይት ነው የምትሆነው። ከዚህ በኋላ የምንፈልገው መጽሐፍ እዚህ ጋር ማውረድ እንችላለን። ለምሳሌ ልበልና poor dad and rich dad ለምሳሌ ሳች ለባላውና ወዲህ መጥቷል። ይኸው እንደምታዩት እነዚህ መጽሐፎች አሁን በትልቅ ዶላሮች የሚሸጡ መጽሐፎች ናቸው። ግን ዊች ፍሬ እናገኛለን እዚህ ጋር እንደምታዩት ኢፒዩቢ ነው። ይሄ የካንድል መጽሐፍ ነው። ዛይን ምንድነው? እዚህ ጋር ለምሳሌ ኮንቨርት ቱ ፒዲኤፍ አለ፣ ወደምፈልገው ኮንቨርት ቱ ቴክስት አለ። የተለያዩ ኦፕሽን አለው እንደምታዩት ማለት ነው። ወደ የት ወስጄ ወደ መጽሐፍ ዳውንሎድ ፎርም ወስጄ ማለት ነው። እዚሁ ጋር ቀጥታ ፒዲኤፍ ፎርሞችንም መለየት እንችላለን። ለምሳሌ ዩፒ ነው ፒዲኤፍ አለ። ለምሳሌ እቺኛዋን ፒዲኤፍ ፎርም ብቻ ከፈለኩ እቺኛዋን አወርዳታለሁ ማለት ነው። በሌላ አባባል እቺኛዋን ፒዲኤፍ ፎርም ከፈለኩ በዚህ መልኩ ይሄኛው መጠቀም እንችላለን። እዚህኛው ዌብሳይት እንዳልኳችሁ ሁለት ነገሮች ነው። አሁን መጽሐፍ ላይ ነው። ወደ እንትን ደግሞ ልመልሳችሁ ወደ አርቲክል ስትመልሱ ደግሞ ለምሳሌ ወይም እንትን ኢንጂነሪንግ ስላልኩት እዚህ ጋር ይለችዋል ላጥፋትና ኦኬ ልበል። ያው book.sc.org ሲሆን ደግሞ ምንድነው የሚሆነው? አርቲክል ነው የሚሆነው። እዚህ ጋር እንደምታዩት አርቲክል ምትላለች። ስለዚህ አርቲክል ነው እዚህ ጋር የምንፈልግበት ማለት ነው። ስለዚህ መጽሐፍም ዳውንሎድ ማድረግ እንችላለን ፕላስ አርቲክልም ዳውንሎድ ማድረግ እንችላለን። ይሄኛው ዌብሳይት ለሁለቱም ያገለግላል ነው። ሌላው ሳልነግራችሁ ያለፍኩት ምንድነው? ላይብራሪ ጄነሲስ ላይ መጽሐፍም ዳውንሎድ ማድረግ እንችላለን። የምንፈልገውን እዚህ ጋር መጽሐፍ ወይም ደግሞ የሆነ እንትን እዚህ እናስገባለን ነው ፈልገው። ለምሳሌ ሶርስ ኢንጂነሪንግ ለምሳሌ በታይትል እዚህ ጋር ታይትል ኦተር ኦር ኤኒቲንግ መምረጥ ይቻላል። ዋተር ሪሶርስ ኢንጂነሪንግ ብዬ ሰርች ልበለው። ያው እንደምታዩት ወዲህ መጥቷል። እንግዲህ የምንፈልገው መጽሐፍ ያክል መጥቷል። 3 መጽሐፎች ነው ያገኘሁት በአጋጣሚ። ግን በጣም እጅግ በጣም ብዙ መጽሐፎች ናቸው የሚወጡት ፔጅ 1 ፔጅ 2 ፔጅ 3 እያለ ማለት ነው። እኛ የምንፈልገው ለምሳሌ እቺኛው መጽሐፍ ክሊክ ላድርጋትና እንያት። እዚህ ጋር እንደምታዩት ዳውንሎድ ሊንክ የለውም እንደምታዩት፣ ግን የመጽሐፉን ኢንፎርሜሽን እዚህ ጋር ያሳየናል። ሊንኮች አሉ እዚህ ጋር። ምንድነው የምናደርገው? እዚች ጋር ልክ የመጽሐፍ ቅርጽ ያለችባት ወይም ደግሞ መጽሐፏ ከቨር ፔጇ የምታሳየው ላይ ክሊክ እናደርጋታለን። ላይ ጌት ምትል ትመጣለች። እሷን ክሊክ ስናደርጋት መጽሐፉ ወዲህ እዚህ ጋር ታች ላይ እንደምታዩት ዳውንሎድ እየተደረገ ነው ማለት ነው። ስለዚህ የምንፈልገውን መጽሐፍ ኤኒ ቡክ ኤኒ አርቲክል በዚህ መልኩ ዳውንሎድ ማድረግ እንችላለን ማለት ነው። ደግሞ ሌሎቹ ሜተዶች እንግዲህ ሊንካቸው እዚህ ጋር አስቀምጫለሁ። ታችም ስለማስቀምጠው ታይታላችሁ። ለምሳሌ አንደኛውን ላሳያችሁ። አምፓይወል የምትለዋል ምንድነው የምታደርጉት? እዚህ ጋር ልክ ዌብ ስቶር ወይም ደግሞ ኤክስቴንሽን ነች፣ እሷን እናስገባታለን። ጉግል ክሮም ዌብ ስቶር ላይ እንገባለን። እዚህ ጋር ልክ አምፓይወል እና ሰርች እንላታለን። ወዲኔ ስላስገባት እቺ ነች። ያው አለ እኔ ጋር ስላለ እዚህ ጋር አድ የሚል ነገር የለውም። ስለዚህ እኔ ክሎዝ ላድርገውና እናንተ አታድርጉታላችሁ። ዘይን እንዴት እንደምትጠቀሙ ላሳያችሁ። እዚህ ላይ እንደምታያት ልክ ማንኛውንም አርቲክል ስንፈልግ መክፈት የሚችለው ከሆነ እዚህ ጋር አረንጓዴ ሆነ እናያታለን። የማይችለው ከሆነ ደግሞ እኛው ላሳያችሁ። ለምሳሌ እዚህ ጋር ታያት ወዲህ እንትን ነች፣ በአረንጓዴ ያልሆነችም። እዚህኛው አርቲክል ላይ ደግሞ እንደምታያት አረንጓዴ ነች። ስለዚህ ቁልፏ ተከፍታለች። ክሊክ ስናደርጋት ወዲህ ምንድነው የሚያደርገው? ቀጥታ ያን እንትን ወዲህ ዳውንሎድ እያደረገልን ይሄዳል ማለት ነው። እጅግ በጣም ጠቃሚ ዌብሳይቶች ናቸው። ሌሎችን ሊንኮች ታች ላይ አስቀምጥላችኋለሁ። ኔክስት አንዳንድ ጠቃሚ ናቸው የማስባቸው ነገሮች አፕሎድ አድርግላችኋለሁ። ፎሎ አድርጉን። ታንክ ዩ